እሺ በጣም አመሰግናለሁ ለሁለታችሁም ደስ ይለኛል በጣም ሲንግል በልልኝ እንዴ ያው ረስቼው በጣም ሰላም ሰላም የዩቲዩብ ደንበኞቻችን እንዴት ናችሁ ደና ናችሁ አሎ ቪዲዮ እየሰራና እንዴት ናችሁ ደና ናችሁ ዛሬ ይሄ የተለመደው በቲ አረ ቀረጻ ላይ ነው አረ በመድኃኒዓለም እየውላችሁ እንዴት ናችሁ ይሄ የዩቲዩብ ቻናላችን ነው ሰብስክራይብ ማድረጋችሁን እንዳረሱ እየውላችሁ ዛሬም የሚያዝናና እንዴ በማንኛውም ሰብስክራይብ ማድረጋችሁን እንዳረሱ ጀራይ ሰብስክራይብ አርጉ ሰብስክራይብ እሺ ዶሮ ገስተህ ወደ ቤትህ ይሄድክ ከሸናች ብር ከደጋ ነው ከቆላ ነው የመጣች ያቆላ እሺ ለማንኛውም ዶሮ ሽንት ይላጥም ማሸናሽ የደጋ የደጋ እሳይ ደጋ ብላለች አንቺ የቆላ ነው የቆላ የደጋ ማለት አይ ዶሮ ሻላት እሺ ላንተ ቆንጆ እንስሳ ምንድነው ጅንጀሮ ለምን ወደድከው ተመሰሰለምት እ ለኔ ቆንጆ እንስሳ ውሻ ነው ውሻ ኦኬ ከውሻ ምን ይማርካል ከውሻ ምን ይማርካል እምነት እሺ አንተ እንደ ውሻ ታማኝ ነኝ ብለህ ታስባለህ አይደለሁ ሰው ነኝ ሰዓት አለው እኔ ፒኮ ፒኮክ ካፒኮክ ምን አነ ቆንጂ ይሁን እንትና ይሁን ያለው ነገር ብራብ እሺ ኦኬ ካንቺ ካለ ያለ ነገር እንደ ፒኮክ ቆንጂ ነው ልጅ ታስቢያለሽ ራስ በጣም ነው ምን በጣም እሺ ምን አነ ምትጪ ከድመት እንጂ እንትና አይኖቿን ነጭ እሺ አንቺ እንደ ድመት የሚያምር አይናለኝ ብለሽ ታስቢያለሽ? አይ እንደዛ አላስብም። አንቺ አራስ አንቺ ከቤትም ዶርም ከቤት አ በቃ አንቺ ሳሚ መቼ ሲሰፈርት ለምን ዳር የሰፈር ልጅ ነው ሲፈርት ውሻ ነው ከፋሩት ምን አነ ደስ የሚልሽ? እንደ ፋሩት ጥራቢ ኖርሽ ደስ ይልሽ? እሺ እንሳ ደስ ይላል። ፒኮክ ፒኮክ ለምን ወደድከት? ደስ ይላል። ስለማይ ታገኛለህ? እሺ እጆችን ጨብጠ ስትለቃቸው ቀድሞ የሚወጣው ጣት የት ነው? ሁሉ አንቺስ ጻብታሽ ዘረጂ አውራጣስ ምናልባት ቲካ አልከና እንደዚህ ጻብታው እንደዚህ ነው አሁን ምንም ነው አውራጣት ነው አውራጣት እሺ ጀን ጻብጭ ዘረጋ ሊባጣት ትመስለኛለች እንዴ ጻብጡ እሺ ትንሽ አ አንኩ ተንደስ ሊጨበጥካ አውራ አውራ እሺ አያው አንዳንድ ዘመን አዘፍናችኋለሁ ስላገር ያለን ስሜት ስላገር ስላገር አም የኢትዮጵያ ክብር ልሻለሁ አውድ ማውጎተራብ ይሆንልሽ ሙሉ በቸሩሎ ይደር ጋራሽን ተረሩ ወንዛውንዝሽ ሁሉ ዋው ዋው ሰብስክራይብ ለብዛ ኢትዮጵያ ሀገሬ ሙኝ ነሽ ተላላ አይነት ነገር ከዚህ ራሱ አይሻልም ይቅርብ የወደቀልሽ ለበል ሞቶ የገደለሽ በላ የምለው ነገር
ውብ ዘፈን መስፈን ነው ማለት ነው። አይ መስፈን አንተ ደግሞ ሁሉንም አልችልም። አገሬ አገሬ። እሺ እሺ ከጥ ተሞላላ ቆምጭ በዜማ ሁሉ ባገር ነው መስፈን። እሺ ግጥም ጋብጂ ለተመልካቾች ተነሳ ተራመድ ክንድህን አበርታ ከናግተን ኢትዮጵያ ትቅደም። አይ ደስ ወክሪ ጀስት ኖርማል ቀለል ያለ ድምጽ ስለሌለ ይክረክ ነው ሐሳቡ ነው። ላይክ መዝሙርም ሊሆን ይችላል ዘፈን ደስ ያለሽ ግጥም ኦር ሳምቲንግ። አይ ለጊዜው ይለኝ ይክረክ። ኦኬ እሺ በጣም አመሰግናለሁ። ቴንክ ዩ ስለተባበርሽ።